2010 ጀምሮ የጉራጌ ሀገረ ስብከት ራሱን እንዲችል ተብሎ ከነበሩት ከአራቱ ሲለይ ምንም ነገር አልነበረው። በገንዘብም ይሁን በሰው ኃይልም የተደራጀ አልነበረ። ገንዘብ አሰባስበን ይህንን መንበረ ጵጵስና ከ2012 ጀምሮ ያው ጀመር ነው። መጣሁት ከወላይታ ሀገረ ስብከት ነው። እዚህ ግቢ ያለው ቆይታ በጣም እጅግ ጥሩ ነው፣ ደስ የሚል ነው፣ ደስ ይላል። ጠዋት ጸሎት ሲሆን ክዳን እንገባለን። ከክዳን ስንወጣ ክላስ አለ፣ ክላስ እንገባለን። ደግሞ ከክላስ ስንወጣ ጾም ሲሆን ቅዳሴ አለ፣ እናስቀድሳለን። ከቅዳሴ በኋላ አብነት ትምህርት አለ፣ አብነትን ትምህርት እንማራለን። የመጣሁትን ከጉራጌ ሀገረ ስብከት ቻ ወረዳ ቋሸ መድኃኔዓለም ቤተክርስቲያን ከሚባል ደብር ነው የመጣሁት። በጣም ደስ ይላል። ቴዎሎጂ ኮሌጅ ከመሆኑ የተነሳ ያው ከተለያየ ቦታ ነው የሚመጡ ተማሪዎች አሉ። እነዚህን ተማሪዎች ያው በመግባባት በመዋደድ በፍቅር ነው ያው እየተማርን ያለ ነው። ትምህርቱም በጣም ጥሩ ነው፣ ደስ የሚል ነው። የመጣሁት ከኦሮሚያ ክልል ምስራቅ አርሲ ሀገረ ስብከት ነው። የሁለተኛ ዓመት ደቀ መዝሙር ነው። በዚህ በጠነከረ ሁኔታ ቴዎሎጂን ወስድን አልነበረም፣ አልወሰድንም ማለት ነው። በአሁኑ እግዚአብሔር ይመስገን በጥሩ መምህራን እዚህ ከገባን ሁለተኛ ዓመት ነው። ጥሩ ለውጥ፣ ጥሩ ነገር አግኝቼበታለሁ እንደኔ ማለት ነው። ሃይማኖታዊ ትምህርት የሚማሩ የአብነት ትምህርት ቤት የሚማሩበት ነው። እንደዚሁም የዜና ማርቆስ መንፈሳዊ ኮሌጅ የሚገኝበት ቦታ ነው። እነዚሁም የባህልን መገለጫ የሆኑ አዳራሾችን የአካባቢ ማህበረሰብ የሚመስል የባህል መገለጫዎች ያሉበት ቦታ ነው። መንፈሳዊ ኮሌጅ አለ፣ የአብነት ትምህርት ቤት አለ፣ ቤተ ክርስቲያን አለ፣ ሙዚየም አለ፣ የባህል አዳራሽ የእንግዳ መቀበያ አለ፣ እንደዚሁም ደግሞ ዋሻ ቤተ ክርስቲያንም እዚህ ውስጥ አለ። 10600 ካሬ ሜትር ላይ ያረፉ ናቸው። መጀመሪያው ዙር 25 ደቀ መዛሙርት ኮሌጅ ገብተዋል። ቀጥሎ ደግሞ 20 ገብተዋል። በሚቀጥለው ሶስተኛ አመት ደግሞ ይቀጥላል። ኮሌጁ አሁን በዲፕሎማ ፕሮግራም ነው እያስተማረ ያለው። ይሄ የመጀመሪያ ስለሆነ በዛ አያይዞ የዲፕሎማዎችን የመጀመሪያውን ዙር ማስመረቅ ሲጀምር እንደ እግዚአብሔር ፈቃድ ወደ ዲግሪ ያድጋል። በፍቅር ነው አብሮ በማጥናት ያው ምግባችንም ሁሉ ነገር ስራችንም አብሮ ነውና ምንም የሚለየን ነገር እስካሁን የለም። በዚህ ግቢ ትምህርቱ መንፈሳዊ እንደመሆኑ መጠን እስካሁን በመንፈስ ቅዱስ መሪነት አጋዥነት በዛ ቆይታ እያደረግን ነው ማለት ነው። ጠዋት ጠዋት ያው ኪዳን በምድብ ነው የምንገባው። እዚህ ቤተክርስቲያንም እንደመኖሩ መጠን ከኪዳን መልስ ደግሞ ትምህርት ይኖራል፣ ክላስ እንገባለን። ከሰዓት ደግሞ የአብነት ትምህርት ማጠናከር ያልቻሉ ደቀ መዛሙርት ይህንም የአብነት ትምህርት እንማራለን። ሻገር የስራ ቀን አለ። ለአንደኛ አመቶች ሐሙስ ዕለት የስራ ቀን ነው፣ ከሰዓት ከትምህርት ውጪ እነሱ በሐሙስ ይሰራሉ። እኛ ደግሞ ሁለተኛ አመት ተማሪዎች አርብ ዕለት ለእኛ የስራ ቀን ብፁዕ አባታችን ባወጡት መመሪያ መሰረት፣ ኮሌጁ ባወጣው በመመሪያ መሰረት አርብ ዕለት ስራ አለ። ከሰዓት ሲሆን ስራ እንሰራለን። ጽዳት፣ የተለያዩ አንዳንድ ስራዎች ሲኖሩ ወጥተን የምንሰራበት ሂደት አለ። ፈረንሳይ ሀገር ያው ከ13 አመት ያላነሰ ጊዜ ኖር ያለው ያው እዛ እንግዲህ የማስተርስ ትምህርትን ቀጥ እያለው በዚያው ስጨርስ ደግሞ እንደገና የዶክትሬቱን ቀጥ እያለው እርግጥ ሳልፈጽመው እንደገና ለዚህኛው አገልግሎት ተጠርቼ በቅዱስ ሲኖዶስ ወደዚህ መጥቻለሁ። እንደዚህ አይነት መንፈሳዊ ተቋማት አሉ። ያውም በጣም የደረጁ ያደጉ የበለጸጉ በመንፈሳዊ አገልግሎትም ህይወትም እንዲሁም ደግሞ በተቋማዊ ቁመናቸውም በጣም ገፍተው ይሄዳሉ እና እዛ መካከል ስለነበርኩ በኖርኩበት ዘመን የማየው ነገር ሁሉ ይደንቀኝ ነበር። የሚገርመኝ ምንድን ነው
ሰው አንድ አይነት ነው እግዚአብሔር ሲፈጥረው የተለየም አለ ምድርና ሰማይ የለም ይሄቹ ምድርና የምናየው ሰማይ ነው የሰውም ተፈጥሮ አንድ ነው ነገር ግን የነርሱ የሚኖሩበት ዓለምና እኛ ያለንበት እንዳነጻጽር በጣም ይገርማል ልዩነቱ እነርሱ የሚኖሩበትን ዓለም በጣም ሰርተው ለውጠውታል ይሄ ደግሞ እግዚአብሔር ፈቃድ ነው የሚኖሩበትን አካባቢ ስንመቹ ነው ለሁሉ ለሰጋዊ ኑሮ እና ወደኛ ስንመጣ ደግሞ በጣም የሚገርም ነገር ነው እና ልዩነቱ ስለዚህ እኔ እዛ ያየሁትን የተመለከትኩትን ነገር በሀገራችን ለምን እንዲህ አይኖርም በኢትዮጵያ የሚል መንፈሳዊ ቁጭትና ቅናት አለኝ እና ማድነቅ ብቻ ሳይሆን የሰራን ሰው ማድነቅ ብቻ ሳይሆን ከሰራ ሰው ተምረን ለምን ያ መልካም ነገር እኛም ኮርጀን ኮፒ አድርገን የኛ ለምን አናደርገውም የሚል ውስጣዊ ስሜት አለኝ ከዚህ አንፃር ያለ ማድረግ ደግሞ እኛ አልሰራንም በእኛ ሀገር አልተሰራም ብሎ መውቀስ አይቻልም እኔ ምን ሰራሁ ማለት ነው ያለብኝ በስራ ጊዜ እንደ ስራ አብሮን ይሰራሉ በበዓል ጊዜ አብሮን ነው የሚያከብሩት አባታችን ማለት ነው የሚገርመው ነገር አባት እናት አሁን እኛ ማናስተውስበት ነው እዚህ ያለውን ነገር ስናይ በጸሎቱ ተግተን ልክ በዓል ሲቀየር የበዓሉ ለት ደግሞ ከአባታችን ጋር አብረን ስናሳልፍ አብሮን ገብተው አብሮን እየዘመሩም ጭምር ማለት ነው በመናሳልፈው ነገር ደስተኛ ሆነን እኔ እስካሁን ይሄን ሁለቱን አመት እዚህ ነው ያሳልፍኩ ያለሁት ደስተኛ ሆነን ብዙዎቻችን እናሳልፈው ባሎች ላይ በጣም ጥሩ ነው ያው የተለያዩ ዝግጅቶች ኮሌጅ በራሱ አቅም አስተካክሎ አዘጋጅቶ ያቀርባል በጣም ጥሩ ነው ደስ ይላል እንደው ከቤተሰቦችን ሳናስብ እዚህ ደስ ብለን የምናሳልፍበት ሁኔታ አለ በጣም ደስ ይላል በዓል ላይ አስፈላጊ የሆነው ነገር እዚህ መንበረጵስ ነው ወይም ደግሞ የኮሌጁ ያስተካክላል ባሳለፍናቸው በዓላቶች ላይ ባለው መረጃ ስንሰበስብ ደስተኛ ሆኖ ነው የሚከተለው በዚህ ልክ ነው ያለው ልዩ ልዩ በዓላት ሲሆኑ ለምሳሌ ስቅለት ቢሆን ትንሳኤ ቢሆን ሆሳዕና ቢሆን በተለያየ ከአንድ እስከ 30 እንደ ኦርቶዶክሳዊ ቤተክርስቲያን አስተምሮ ራሱን የቻለ በዓል አለ በእነዚህ ቀናት ሁሉ ከዚያ ውጭ ደግሞ በመናየው በመንሰመው በመንመለከተው ነገር ሁሉ ቅኔ ይደረጋል የቅኔው ሐሳብ ግን ሰዎችን ማስደሰት ብቻ ሳይሆን ተፈጥሮን ማርነቅ እግዚአብሔርን ፈጣሪን ቅዱሳንን ማመስገንና ለነሱ መገዛትን የሚያመለክት ነው። ብፁዕ አባታችን በዚሁ ግቢ ሆነው ጾሙን እንደ ጾሙን ሁሉ በዓሉንም አብረውን ስለሚያሳልፉ ደስተኞች ነን ለመላ በዚህ ሃይማኖት እምነት ተከታዮች በሌላም እምነት ተከታዮች ያሉ ወንድሞቻችን ወገኖቻችን በዓሉ የሰላም የፍቅር ያንድነት እንዲሆንልን ምኞቴ ነው። በዓሉ የትንሳኤ ነው እንግዲህ ክርስቶስ የተነሳበት ነው እኛም ክርስቶስ እንደተነሳ ደግሞ ትንሳኤውን የምንጠብቅበት ነው አሁን ላይ ደግሞ ክርስቶስ ታሞ ሞቶ ነው የተነሳ ኢትዮጵያ ትንሳኤን የምናይበት ሰላሟን የምናበስርበት የህዝቧን አንድነት የህዝቧን ፍቅር የህዝቧን ደህንነት ፍጹም ሰላም የሚሰበክበት መሆን አለበትና ኢትዮጵያውያን በሙሉ አንድነታቸውን አጠንክረው ሰላማቸውን ጠብቀው እንደቀድሞ ወንድማማችነታቸውን ጠብቀው መኖር አለባቸው ስለዚህ የጎደለብን ነገር ካለ የሀገራችን ትንሳኤ እንዲሆን እመኛለሁ።